የት ነበርሽ? ንጉሴ እባላለሁ። በዓለም አቀፍ የአካል ጉዳተኞች ህብረት ውስጥ የከፍተኛ ባለሙያ እና በኢትዮጵያ የህግ ባለሙያ አካል ጉዳተኞች ማህበር ውስጥ የቦርድ ሰብሳቢ ነኝ። የኮሮና ወረርሽኝን ለመከላከል ከሚደረጉ የጥንቃቄ መንገዶች መካከል የግል ንጽህናን መጠበቅና አካላዊ ርቀትን መጠበቅ የሚሉት ዋነኛዎቹ ናቸው። አካል ጉዳተኞች ከንጽህና አንጻር ሊወስዷቸው የሚገቡ እርምጃዎች ከራሳቸው ጋር ብቻ ሳይሆን ከመንቀሳቀሻ መርጃ መሳሪያዎቻቸው ጋርም ስለሚጣመሩ ከሌላ የህብረተሰብ ክፍል ይልቅ የጨመረ የንጽህና ቁሳቁስ ፍላጎት አላቸው። ለምሳሌ አንድ አይነ ስውር ነጭ በትሩን በተደጋጋሚ በንጽህና መጠበቂያ ማጽዳት ይጠበቅበታል። የእንቅስቃሴ ጉዳት ያለበት አካል ጉዳተኛም የሚገለገለበትን ክራንች ወይም ተሽከርካሪ ወንበር በተደጋጋሚ በአልኮል ወይም ደግሞ በሌላ ንጽህና መጠበቂያ ሊያጸዳ ይገባል። ይህንን በመረዳት በአቅራቢያችን የሚኖሩ አካል ጉዳተኞች የንጽህና መጠበቂያዎቹን ማግኘት የሚችሉባቸውን መንገዶች ማመቻቸት የመንግስት ኃላፊነት ነው። አንሳው! ቢተቢ ተያለባበስ አይቁንጅና አይ ከተሜነት እንደው ሌላ ብታጣ እንደ በሽታም ተታከፋፍለን ወበከንቱ። አይ ጋሺ፣ እሱ ማስክ ሳያደርጉ በጣም ነው የሚገርም። የኮሮና ቫይረስ ወረርሽኝን ለመከላከል በጤና ባለሙያዎች የሚሰጡ ምክሮችን በመቀበል የአፍና አፍንጫ ጭንብል በአግባቡ መጠቀም ከቫይረሱ ራስን ለመጠበቅ ያግዛል። የምንጠቀመው ጭንብል አፍና አፍንጫችንን በሚገባ መሸፈኑን ማረጋገጥ ይገባል። በአገጭ ላይ ዝቅ አድርጎ ማድረግ፣ አፍን ሸፍኖ አፍንጫን ክፍት መተው፣ ጭንብሉን በኪስ ውስጥ መክተትና ጥንቃቄ የጎደለው አጠቃቀም ለቫይረሱ ያጋልጣል። ጭንብሎችን ስናስወግድ በሌሎች ሰዎች ላይ ተጋላጭነትን በማይፈጥር መልኩና በአካባቢ ላይ ብክለት በማያስከትል ሁኔታ ሊሆን ይገባል። ይህ መልእክት የቀረበው ቪኤስኦ ኢትዮጵያ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር ከዩኬ ኤድ በተገኘ የገንዘብ ድጋፍ ነው። እኔ ነወገኔ የምትል ቀይ መስቀልን አስተውል።